አንዴ ሰዎች ጋር ተሰብስበዋል። ወተት ወደሳቸው መጣና ጠጣው መስጠት ፈለጉ። ከበስተቀኝ ልጅ አለ፣ ህፃን ልጅ ነው። maybe 10 አመት ምናምን ሊሆን ይችላል። ከበስተግራ ተላልቆች አሉ። ለተላልቅ መስጠት ይገባቸዋል ከማክበር አንጻር፣ ለልጁ ሊሰጠው ይገባል ከፍትህ አንጻር። ስለዚህ ማስፈቀድ ነበረባቸውና ይሄን ወተት ለትልቆቹ አሳልፈ ይልስጥን ያሉት ሲሉ፣ ልጁም ደግሞ የራሳቸውን በረከት ይፈልግ ነበርና አይ በራሴ ድል ሌላን አልመርጥም አላቸው። ለርሱ ሰጡት ወተት። በህይወት ዘይቤያችን ለጀስቲስ ወሳኝ ነገር ነው። የራሳቸውን ፈለግ የተከተሉ ካሊፌቶችን፣ እስላማዊ ስርወ መንግስት መሪ የነበሩትን አራቱን ታዋቂ ካሊፌቶች አቡበክር፣ ዑመር፣ ዑስማን፣ አሊ፣ ህይወት ዘይቤ በጥሱ ነው የሚያሳይ። አንድ ታሪክ ተጠቀሰለ። የሳቸውን ልጅ ያገባ አሊ የሚባል የሙስሊሙ ዓለም መሪ ነበር። ሙስሊሙ ያኔ ዓለምን አንድ ሶስተኛ ኮንትሮል ያርጉበት ነው። አሁን ሳውዲ፣ ኩዌት፣ ኳታር የምትለው ሁሉ በአንድ ላይ ገቨርን የሚያርጉበት ወቅት ነውና ሰይድና አሊ ይባላሉ። የሳቸውን ልጅ ነው ያገቡት። ፋጢማ የምትባል የሙስሊሙ መሪ አራተኛው መሪ ናቸው። አንድ የጦር ለምድ ይጠፋቸው ጦር ከዛ መርካቶ ሲገቡ አንድ ሰው ይሁዳ ነው፣ ሙስሊም አይደለም፣ ይሁዳ ነው ይዞታል። አገኙት። የኔ ነው ብለው ክሌም አረጉ። ያንተ አይደለም አሉ። ንጉስ ነኝ ብለው መቀማት አልቻሉም። ወደ ፍርድ ቤት አመጡት። እርሳቸው ወደ ሾሙት ዳኛ አመጡት። ፍርድ ቤት ቆሙ። ዳኛው ተሰየመ። ሐሳቦት ምንድነው አለ። ይሄ ለምድ የኔ ነው አሉ እርሳቸው። መረጃ ምንድነው አለ ዳኛው። ሲል መረጃ የለኝም፣ ሁለት ልጆቼ ናቸው ምስክር፣ ሐሰንና ሁሴን ይባላሉ። ዳኛው ምን አለ፣ የልጅ ምስክር ለአባታ ይጠቅምም አሉት። ምነው ልጅ ስለሆነ ለአንተ ሊመሰክር ይችላል? ስለ መረጃ የለም አንተ ይሁዳ ይዘህድ አሉት። ያና ይሁዳ በጣም ተገረመ። ይሄ ሰው የዓለምን አንድ ሶስተኛ የሚያስተዳድሩ ትልቅ ኢምፓየር የሚመሩ ናቸው፣ በራሳቸው በሾሙት ዳኛ እንዴት ይሸነፋሉ? በጣም ተማረከና ትክዝ ሲል እሳቸውም ትክዝ ብለዋል ሰይድና አሊ። ከዛ ዳኛው ትካለና የአበል ሐሰን አላቸው። አንተ የሐሰን አባቱ አላቸው። አረቦቹ በልጆቻቸው ስም ሲጠሩ ደስ ይላቸዋል። ፍርዱ አላስደሰውትም እንዲ አላቸው። አይ ፍርዱማ ተጓድሏል ብዬ ነው አሉ። ለምን አለ። እኔና እርሱን ፊት ለፊት ስታደርገን እሱን የጠራኸው በስሙ ነው፣ እኔን ግን በምወደው አቡል ሐሰን ብለን የጠራኸኝ፣ ባጠራር እንኳን ኢንጀስቲስ አያለው አሉት። እና እስልምና የህይወት ዘይቤው ጉዞው ሁሉ ፍትህን፣ ሁሉም መለኮታዊ ሃይማኖቶች ባይ ዲፎልት እሱን ነው የሚያዙት። አለ መለኮታዊ አይሆኑም ፍትህን ካዛቡም። ወደ አባይ ጉዳይ ስትመጣ ኢትዮጵያ ጋር እያይዘህ፣ ኢትዮጵያ ባለፈው ፕሮግራሞችን የውጭ ጉዳይ ሚኒስትር ላይ ተከታትዬ ነበር፣ ግብዣ ተደርጎልኝ የውሃ ሀብት ሚኒስትሩና የውጭ ጉዳይ ሚኒስትሩ ያቀረቡትን ፕሮግራም ተሳትፍ ያለው ና ኢኩቴብል ኤንድ ሪዝነብል ዩቲላይዜሽን ኦፍ ሸርድ ዋተር ሪሶርስ ነው አቋሙ። ፍትሐዊና ምክንያታዊ የሆነ የጋራ ተጠቃሚነትን ምታምን ሀገር ነች ኢትዮጵያ። ወደ ፍትህ ከመጣ ኢትዮጵያ 4500 ሜጋዋት ነው የምትጠቀመው። አሁን ግብጽ 45000 ሜጋዋት የውሃ ኃይል አላት። ቴንፎልድ ማለት ነው 10 እጥፍ ከኢትዮጵያ። ኢትዮጵያ 21% ህዝቦቿ የድህነት ወለል በታች የሚኖር ህዝብ የያዘች ሀገር ነች። አሞላሉ ላይ በጣም ፍትሐዊ ሆናለች። በሶስት ዓመት ሊሞላ የሚገባውን የሰባት ዓመት የሙሊት ጊዜ ሰጣለች ለግብጽ ሲባል ነው። ኢትዮጵያ ውስጥ ከ55% በላይ ህዝብ መብራት ኤሌክትሪሲቲ ያገኘ፣ ፀሐይ ስትገባ ኩራዝ የሚለኩስ ህዝብ አለን፣ አባውት 60 ሚሊዮን ህዝብ ማለት ነው። ግብጽ 98% የመብራት ሽፋን አላት። ጀስቲስ የት ጋ ነው ያለ? ግብጽ ስቲል ማጽደቅ የምትፈልገው የኮሎኒያል ትሪቲ የሚባለውን የቀይ ግዛት ስምምነት በ1929 ላይ በእንግሊዝ አመቻችነት የተፈረመው ከዛም በ1959 ላይ ሱዳንና ግብጽ ያደረጉትን ስምምነት ነው። ያ ስምምነት ደግሞ እጅግ በዳይ፣ ፍትህን የሚያጓድል፣ ለግብጽ 66% ውሃ የሚሰጥ፣ ለሱዳን 22% የሚሰጥ፣ 12% ለሚተን። ኢትዮጵያስ? እኔ ለሚኒስትሩ አቅርቤለት ነበር። እንዲህ አባይ ማለት ግብጽ ኢትዮጵያ ውስጥ የከፈተችው ኢንቨስትመንቷን እኛው ጋር ምንጭቶ 86%ቱን አቃብለህ አትጠቀሜ ምን ማለት ነው? እና ጀስቲስ እስልምና በጥልቅ የሚያዘው የህይወት ዘይቤ ፍጥረት ዓለሙ የቆመበት ስርዓት ነው። ከዚህም በላይ ደመቅ አድርገው አንድ ትልቅ የሙስሊም ስኮላር አሉ፣ ኢብኑ ቴሚያ የሚባሉ ፍትህን የገለጹበት ቋንቋ ጥልቅ ነው። አንድ ፍትሐዊ የሆነ ሙስሊም ያልሆነ መንግስት የሚመራው ጦር እና
ፍትህን ያጓደለ ሙስሊም የሚመራው ጦር ቢጋጠሙ አላህ ድልን ለፍትሃዊው ሙስሊም ላልሆነው መንግስት ይሰጣል ይላል። ጀስቲስ ነው አላህ ማለት። ሃይማኖትህ ምንድነው? ስም መሐመድ ነው አህመድ ነው አይደለም? አንተ ጋር ጀስቲስ ካለ አላህ ካንተ ጋር አለ። እስልምን የዚህን ያህል ነው። እምነት ዘለል ነው፣ የፍትህ አቋም ብሔር ዘለል ነው፣ ቋንቋ ዘለል ነው፣ ሃይማኖት ዘለል ነው። ስም መሐመድ ሆነ ከበደልክ ተበዳዩ ሌላ ስም ቢሆን አላህ እሱን ይረዳዋል። እና ፍትህ በእስልምና እጅግ በጣም ፕሮፋውንድ የሆነ አቋም ያለው ሀሳብ ነው። መልካም። እስኪ ቀደም ሲል ጥሩ አድርገው ገልጸውታል። በተለይ እስልምና ሃይማኖት አስተምሮቷል እና ኢትዮጵያ ቀደም ሲል ነገር ኢትዮጵያ ፍትሐዊ የሆነ እንደውም እኮ እኔ ብቻ ልጠቀም አላለችም። ከ80 ምናምን በላይ ፐርሰንቱን እያዋጣች እኔ ብቻ ልጠቀም አላለችም። ግብጽም ትጠቀም፣ የተፋሰሱ ሀገራትም ይጠቀሙ፣ እኔም ልጠቀም፣ ህዝቤን ተደራሽ ላድርግ በመብራትም እየተባለ ነው እና ነገር ግን ግብጽ ሃይማኖታዊ ይዘቱን ሰጥተዋለች ይህን ነገር። እርሶም የእስልምና መምህርም እንደመሆኑ መጠን እውነት ግብጽ የያዘችው የእስልምና በእስልምና ወደ እስልምና ይዘት ያጋደለችው ነገር እውነትነት አለው ወይ? እንዴት ነው እውነትነት ሊኖረው የሚችለው? ይሄ ጨዋታ አያዋጣትም ግብጽን። ወደ እስልምና ከመጣሽ ምናልባትም አሁን ኢትዮጵያ የሰጠቻትን እድል ሁሉ ታጣለች። እስልምና እንደ መርህ መብት ለላይኞቹ ነው የሚለው የነቢዩ አስተምሮት ነው። ሁለት ሰዎች በውሃ ፍሰት ተጋጭተው መጥተው እሳቸው ጋር ለዳኝነት መጡ። ያሉት ገድበ ተጠቅመ ልቀቅለት። ሰውዬ በውሳኔያቸው ደስተኛ አለመሆኑን ሲያዩ እንዲሁምስ ሙሉ ለሙሉ ገድቦ ያለመልቀቅ መብት አለው ነው ያሉ። እስልምና ህግ አለ፣ የፍቅህ ኢስላሚክ ሌጅስሌሽን ህግጋቶች ውስጥ መብት ለላይኞችም ይላል፣ ህግ ነው። ወደዚህ ከመጣች ጨዋታ አያዋጣት። አንድ እስልምና ልጠቀም ካለች ደግሞ ኢትዮጵያ ማነች ነው መጀመሪያ። ግብጽ ስንት ነች? 80 ሚሊዮን ህዝብ ያላት ነች። ከዛ ውስጥ ወደ 11% ኮፕቲክ ቸርች ክርስቲያኖቹ ናቸው። ከዚሁ ስታነሳው ግብጽ ወደ 68 ሚሊዮን አካባቢ ሙስሊሞች ቢኖሯት ነው። ወደ ኢትዮጵያ ነው ወደ 135 ሚሊዮን ህዝብ ነው ያለው። ግማሹ ሙስሊም ነው ብትለው ተመሳሳይ ግብጽ ቁጥር ኢትዮጵያ ውስጥ አለ ማለት ነው። ግብጽ ነው። ስለዚህ እዚህም እኮ የሚጠቀመው ሙስሊም ነው፣ እዛም የሚጠቀመው ሙስሊም ነው። አያሰዳትም። ከሎጂክ አንጻር ብትመጣ፣ ከታሪክ አንጻር ብትመጣ ሸሪያው በጣም ታሪኮች በጣም ነው የሚገፋት። ኢትዮጵያ የነጃሽ ሀገር ነች። የመጀመሪያ ፍትሐዊ የሚባለው ንጉስ ረሱል የአላህ መልእክተኛ ነቢዩ መሐመድ በርቀት የሰገዱበት በጣም ጀስቲስ ፉል የነበረ ንጉስ ነው። የቢላል ምድር ነች። ቢላል ማለት የመጀመሪያውን አዛን ያወጣ የነቢዩ ስ ላ ሰለም ባልደረባ ኢትዮጵያዊ ነው ቢላል። ብዙኛ ሀገር ላይ ትልቅ ከፍታ አልሰጠ ነው እንጂ ቱርክ እመላለሳለሁ ና ቱርክ ውስጥ ኢስታንቡል ውስጥ በሚባል ቦታ ኢስታንቡል በምትባለው ከተማ ውስጥ 17 መስጂዶች በቢላል ተሰይመዋል። እያንዳንዱ ቱርካዊ አዛን ማውጣት ፕራክቲስ አድርጎ ሲመረቅ የቢላል ወራሽ ነው የሚባል፣ የኢትዮጵያው ቢላልን ወራሽ የእሱን ፈለግ ተከታይ ነው የሚባል። አንድ ጓደኛ ያስታውሳለሁ እዛ ቱርክ ብዙ አመት የኖረ ነው ና አንዴ ታምሜ ሆስፒታል ሄድክባል ሆስፒታል ስሄድ ያው ዶክተሩ እየመዘገበኝ ነው፣ ስምህ እንትና ምናምን ከየት ሲለኝ ከኢትዮጵያ አልኩት። ዶክተሩ ወረቀቱን ጥሎ ቆመ። ከቢላል ምድር ነው የመጣኸው አለኛል። የስ አልኩት። ቶሎ ሕክምና ሰጠኝና ዘግቶ ድርጅቱን ወደ ቤት ይዞኝ ሄደ። መንገድ ላይ እየደወለ ለሚስቱ የቢላልን ወንድም ይዤልሽ መጥቻለሁ፣ ትልቅ መስተንግዶ አደረገ። ቢላል ወደ እስልምና ከመጣ ለዛ ነው ሙስሊም ሀገራቶች ከጎኗ ሊቆሙ አይችሉም። ለቢላል ዓለም ላይ ያለ ቦታ አለ፣ ለነጃሽ ያለ ቦታ አለ። ኩዌት ውስጥ እኮ ነጃሽ የሚል ሮድ እኮ አለ፣ የተሰየመ መንገድ እኮ አለ። ወደ እስልምና ከመጣች ታጠዋለች። ኡሙ አይመን ማናት? ነቢዩ መሐመድን አጥብታ ያሳደገች ኢትዮጵያ እኮ ነች። ይችን ሀገር ጎድተ እስልምናን ሽፋን ማድረግ ብዙ ማዋጭ ጨዋታ አይደለም። እንግዲህ አሁን ይሄኛውን የግብጽ አካሄድ እውነታው እዚህ ጋር ሎጂኩ እዚህ ጋር ቢሆንም ግን ደግሞ በተቃራኒው ግብጽ እየሄደችበት ትገኛለች። ብዙ ጥረት ታደርጋለች። ለምሳሌ የአረቡን ሀገራት ከጎኗ ለማሰለፍ፣ የሙስሊም ሀገራት ከጎኗ ለማሰለፍ ብዙ ጥረት ታደርጋለች። ይህንን የግብጽ አካሄድ ለማክሸፍ ወይም ደግሞ በልጦ ለመገኘት በተለይ የኢትዮጵያውያን የሆኑ አረብኛ መናገር የሚችሉ በእስልምናው የበለጠ ታዋቂ የሆኑ ሰዎች ምን ማድረግ አለባቸው የሚለውን ነገር እንመልከት። እዚህ በጣም በሚያስደስተው ሁኔታ አረበኛ ተናጋሪ ሙስሊሞች በደንብ እንደምታውቁት እነ መሐመድ አልአሩሲ በጣም ነው ዲፌንድ ያደረጉት
ይሄ ወጣት ለምሳሌ በ20 ቻናሎች ውስጥ በሁለት ወር ውስጥ ብቻ 300 ኢንተርቪውዎችን አድርጓል። ይሄ ወጣት ትልቅ ትግል ያለው ከአሜሪካና ኡስታዝ ጀማል በሺር ያልጀዚራ ጋዜጠኞች ጋፋር ሜቢ ፌስቡክ ላይ ያያያቸው ወጥረው ነው ያዟቸው። በጣም በሚያምር አረበኛ በሚያምር መረጃ ይዘዋቸዋልና የኢትዮጵያ መንግስት አንዱ አጉሏልም በየማም ነው ሚኒስትሮቹም ላይ ብዙ ጊዜ ተናግሬያቸዋል። ኢትዮጵያ ራስዋን አልሸጠች። ግብጽ ይሄን መገደብ ስጋት እንደሆነ ነው ለአረብ ሊግ የምትናገረው። አስደሳችሁ ዜና ለጸጥታው ምክር ቤት ያቀረበችው ላይ እንኳን ሶማሊያ፣ ጅቡቲና ኳታር አልጀዚራ ያላት ትልቅ አቅም ያላት ትልቅ አገር ነች። ኢትዮጵያ በአባይ በፍትሃዊነት የመጠቀም መብት አላት ነው ያለችው። ለዚህ ቃል አጣቸዋለች። ወደ አረብ ሊግም ስታቀርበው ሌሎችም ተስማምተውበት አይደለም። ይግድ አረብ ሊግ ላይ የሚቀርበውን አጀንዳ በቀዝቃዛ ስሜት የሚሆን ደግፈ ማለፍ አለብን። ቢኮዝ ነገ ሳውዲም ትፈልገዋለች አረብ ሊግን ሌሎችም ይፈልጉታልና ወደ ዋናው ጨዋታ ግን ስትመጣ ቀዝቃዛ የሆነ ድጋፍ ነው የሚኖራቸው። ኢትዮጵያ ትልቅ አጉድላለች። እንደ መንግስት ጥሩ ሚዲያዎችን በመጠቀም አረበኛ የሚናገሩ ሰዎችን በመጠቀም እንትኑ አልተሰራ። ኢቨን አንድ ኢጅፕት ከመታቀርበው ስጋት ውስጥ ግድቡ የተገደበበት ቦታ የመሬት መንቀጥቀጥ ያለበት ቦታ ነው። ሰው አንድ ቀን የግድብ ይፈርሳል ተጠለቀለቃላችሁ ነው የምትላችሁ። ይሄን የውሃፍት ሚኒስትሩን ጠይቄ ነበር። እስከ 60 እስከ 70 ዳሞችን የገነባ ግድቦችን የገነባ ካምፓኒን የሚገነባው የአፈሩን ጥናት እየወሰዱ ካናዳ ላይ ቼክ አስደርገዋል። በጣም ጥሩ ሁኔታ ነው ያለ ቀጥሉ ተብለዋል። ጭራሽ ሚኒስትሩ ምንድን ያለ ኢትዮጵያ እኮ ቢሊዮኖችን አውጥታ ይሄን በጣም ላስጨራሽ የዲፕሎማሲ ጫናን አልፋ የሚፈርስባትን ግድብ እኮ አትገነባም። መች ተረፈንና ፎር ዳት ማተር ህዳሴው ግድብ ሰው በጣም አግዝፈና ያዋለን እንጂ ከኢትዮጵያ የሚጨምርላት የውሃ ጭማሪ አሁን 4500 አካይን ያለ ህዳሴው ሲጨመር 11 13 ነው ምን ደርሰው የሚያስፈልገን ግን በጣም በጣም ብዙ ነው። እሱ እንኳን ሆኖ ከግብጽ ለመدرس 5-6 ጥፍ መድራመድ ይተበከብና ኢትዮጵያ ራስዋን አልሸጠች። ራስዋን አድቨርት አላረገች። ባለፈው በቀረበው ፕሮግራም ላይ እኔ ያቀረብኩላችሁ ጥያቄ እሱ ነው። ለምንድን ነው ይሄን ህዝብ ያላደረጋችሁ? ህዝቡ እንኳን አያውቅ አይደለም ሌላ ጎረቤት ሀገር ህዝቡ ያውቅ ምዳሴው ግድብ ጥቅሙ ኢትዮጵያ ያለችበት የደህንነት ሁኔታ ያጣነው ኤሌክትሪሲቲ ሁኔታ መብራትን ለመተካት ሴቶቹ ተሸክመው ነው ገጠር ላይ መታያቸው እናቶቻችን ጎብጠው ነው ደኖች ይመነጠራሉ ይሄን ፍጆታ ለማሟላት ሲባል ኢትዮጵያ ራስዋን አልሸጠች። አሁንም ቢሆን በመንግስት ግድጋፍ በቂ የሆኑ አረቢክ ተናጋሪዎች አቅም ያላቸው ሰዎች ስላሉ መንግስት ቶሎ ራሱን መሸጥ አለበት ብጅታዎች መጥረግ አለበት። ባለፈው የውሃብት ሚኒስትሩ ሲናገር ምን ሰማው ትራምፕ ላይ በሄዱበት ጊዜ ለትራምፕ ያቀረቡለት ሐሳብ ኢትዮጵያ መትገደበው በአለም ቁጥር 1 ግድብ እንደሆነ ግን 10ኛ ነው ህዳሴ ግድብ ብጅታዎች አሉ ማለት ነው። ሄደው ቀርፈዋቸው የመጡ ችግሮች አሉና ኢትዮጵያ ራሷን አልሸጠችም። ህዳሴውን ግድብ አላስተዋወቀችም። ያልቀረፈቻቸው ብዙ ነገርና የአረቢያ ሚዲያዎችን በመጠቀም አረበኛ ተናጋሪዎችን መንግስት ፈንድ ያደረገ የደገፈ ያመቻቸ አጀንዳውን ህዝባዊ ማድረግ አለበት። መገናኛ ብዙሃን ላይ ራሱ የሚነሱ ነገሮች አሉ። አሁን ግብጽ ላይ በውሃ የተመረቁ የውሃ ኢንጂነሮች ጋዜጠኛ ይሆናሉ። ከዛ የሚያወሩት ነገር የሚያውቁ ሰዎች ናቸው በብዛት የሚሆኑት። በተጨማሪ አሁን አብዛኞቹ ጋዜጠኞች ኢትዮጵያ ውስጥ ያሉት ደግሞ ስለ እኩል ስለ ህዝቡ እንደሚያወራው ነው ሊያወሩ የሚችሉት እንጂ የተለየ ውቀት ላይ የተመሰረተ ነገር የተሰጠ ነገር የለምና እሱ ላይም ተጨማሪ የተወሰነ ነገር ብለን እንጨርስ ብዬ ነው። እሱ ነው ብዙ ጊዜ ያንዳንዱ ሙያ ከሙያው ጋር የሚያዙ ነገሮች ይደረጋሉ። እሱ እንኳን አልሳካብል ጋዜጠኞች የሙያው ኤክስፐርቶችን ኢንቫይት በማድረግ አልጀዚራ ኤቭሪ ፓርት ላይ አናሊስቶች ይቀርባሉና እሱን መጠቀም አትሊስት ሁሉም ሙያ ላይ ኖር ይችላል ስፔሻላይዜሽን ይኖራልና አትሊስት የሙያውን ባለቤቶችን በመጥራት ምን ይላል ከዚህ አንፃር ምን ጉዳት አለው ምን ጥቅም አለው ይሄን ማስመት ማሳየት አለበት። ሱዳን በዚህ ግድብ የመጀመሪያ ተጠቃሚ ሷነች። ሁለት ግድቦቿ ብቻ ህዳሴው ግድብ ተገድቦ ውሃ መልቀቅ ሲጀምር ከ6 ወደ 52 ቢሊዮን ኪዩቢክ ሜትር የሚሸፍን ውሃ ነው የሚገባላት ለሱዳን ብቻ። ከዚህ ብቻ በየአመቱ 210 ሚሊዮን ዩኤስዲ ታተርፋለች። ሱዳን ተጠቃሚ ነች ታውቃለች። ግን አልሸጥ ነው ምኛዬ። ይሄን ፓርት አናሊስቶቹ እየቀረቡ ጋዜጠኞቹ ባይችሉ እየተጋበዙ ጥቅሙን ማሳየት ፖለቲካል ጨዋታ እኮ ማማለል ነው አይደል? ሶሳይቲው ማማለል ነውና
ግብጽ መተደበት ፍታዊ እንዳልሆነ የግብጽ አካሄድ ወተቱን እንጂ ላማ ያገባኝም እኮ ነው አካሄዷ ማለት ነው። ላማ ተሞት አይ ዶንት ኬር ይራባቸው ደሊመንተር ግን አባይን ፈልጋለሁ ያቀረቡት የመጨረሻ ክራይቴሪያ አንድ ነው። አባይ ግድብን እሺ ገድቡ ከገደባችሁ በኋላ የኛ ግድቦች ሲጎሉ ካባይ ለተገብሩ ነው ያሏችሁ። What does this mean? ኢትዮጵያ አባይ ለብዙ አመታት ዘፍኝበታል አሁን ለልማበት ስትል ነው ማለት አያሰድም። የአፍሪካ ሀገሮችም ከኛ ጋር ናቸው። ምክንያቱም ያሰመምነት የኮሎኒያል ትሪቲ ያንን የሚቀበል አፍሪካ ሀገር የለም። ኢትዮጵያ ደግሞ ወራሪን ባለመቀበል ታሪክ ስላላት ይሄን የወራሪን ያጸደቀውን ህግ ተቀበይ የሚልም አፍሪካ ሀገር አይኖርም። ሶ ባይ ዲፎልት እኛ ጥሩ አድቫንቴጅ ላይ ነን ያለን። አፍሪካ ሀገሮች ከኛ ጋር ናቸው ቢኮዝ ኢትዮጵያ ነጻነቷን ያወቀች ያልተወረረች ሀገር ነች። ወራሪ ባወጣው ህግ ደግሞ እንድትዳኝ አፍሪካም ኢንተረስት የለው ባደረግነው እንትን እሱን ያገኘ ነውና ኢትዮጵያ ቱ ዲ አድቫንቴጅ ፖዚሽን ያለችው። ኳታር አሁን እኛ ጋር ሳይታለች ጠቅላይ ሚኒስትሩ ከዩኤ እና ሳውዲ ጋር ያላቸው ፖዚቲቭ የሆነ ዲፕሎማሲ ሪሌሽንሺፕ አለ። ያመለት አረብ ሊግን አቅም ታሳጣዋል ኳታርን ከዚህ ካገኘ ለግብጽ ካላት ተቃርኖ አንጻር ነው ኳታር ከኛ ጋር የቆመችው። አረብ ሊግ ውስጥ ደግሞ ወሳኝ የሚባሉት ዩናይትድ አረብ ኤሚሬትስ እና ሳውዲ ጠቅላይ ሚኒስትሩ ጥሩ የሆነ ሪሌሽን አላቸው። ባህሬን ባይ ዲፎልት ሳውዲ የደገፈችው ነገር መደገፍ ነች የሳውዲ አንድ ሌላ ስቴት በላት። ስለዚህ አረብ ሊግን ወደኛ የመሳብ እድላል። ከዛ ውጭ ቱርክን ውሰድ ወደ 80 ሚሊዮን ህዝብ ያለባት ነች። ፓኪስታንን ሁለት ውሰድ 212 ሚሊዮን ሙስሊም ያለባት ሀገር ነች። ህንድን ውሰድ 174 ሚሊዮን ሙስሊም ያለባት ሀገር ነች። ኢንዶኔዥያን ውሰድ 215 ሚሊዮን ህዝብ። ይሄ እኮ ነው የሙስሊም ሀገር የሚባለው። እኛ አረብ ሊግ ብለን ተደምሮ 100 ምናምን አይሞሉትም ብቻ ማሰብ ራሱ የለብን። ሙስሊም ሀገራት ሲባል ከኛ ጋር ሊቆሙ የሚችሉ በርካቶች አሉ። ኢትዮጵያውያን ስንራብ አብረን ነው ሙስሊሙም ሌላውም ነው የሚራበውና እኛ እነዚህ መድረኮች መጠቀም አለብን። ነገ ደግሞ ወደ ፕሮቴስታንቱ ሊመጡ ይችላል፣ ኦርቶዶክሱ ሊመጡ ይችላል። ቀድመን መዝጋት እኔ ሃይማኖት አባቶች እንደው ይነገር ያለ መግለጫ አውጡ፣ የጋራ መግለጫ ይኖራችሁ ብለን በቀደም የእስልምና የአዲስ አበባ መጅሊስ ሼክ ሱልጣን በአረበኛ ያደረጉትን መግለጫ ታቃለ። የሃይማኖቶችም ህብረት ማውጣት አለበት፣ ኦርቶዶክሶች ማውጣት አለባቸው። አንድ ነን፣ በሩን መዝጋት መቻል አለብን። ባለፈው የፖለቲካል የተቃዋሚ ፖለቲካል ፓርቲዎች ስብስብ ላይ ተገኝቼ ነበር ስለ ህዳሴው ግድብ ለማውራት። አቋማቸው አስደሳች፣ ከመደገፍ አልፈው በብር ሙሉ ድጋፍ አድርገው ነው ፕሮግራሙ የተሸኘ። አንድነት እንደ ፖለቲካል አቋም አንድ፣ እንደ ሃይማኖት አንድ፣ ብሔር አንድ ከሆነ ግብጽ የምትገባበት እድል እናታገኘው አሸናፊ እንደሆነ ተስፋ አደርጋለሁ። ከልብ እናመሰግናለን ኡስታዝ ያሲን ኑሩ፣ እጅግ ሰፋ ያለ ማብራሪያን የሰጡን ጥሩ የሆነ አመለካከት ነው። በተለይ እኛ ኢትዮጵያውያን የሃይማኖት አባቶችም የእስልምናም የክርስትናም የፕሮቴስታንትም ሁሉም የሃይማኖት አባቶች እንግዲህ በአባይ ዙሪያ ለአንድነት እንዲቆሙ የራሱ የሆነ መልእክት የሚያስተላልፍ አገላለጽ ምና የገለጹልን እጅግ እናመሰግናለን። መልካም ጊዜ።